فيلد مارشال انجري بإثيوبيا كقرب جزياتوري زي مزامي من السوية سلام تطوش مكاكل بتأم بسابيات جود رجات فنيا تقولوا ميتا سوا كرات سراويتن تارجيت ويم إلى ما يمرق أزما ميوش كقرب عام تطوري يترجع جمو متوالنا إيه من نشام مكنا تو من دنو كسمونو يسمان دالو نورمو سراويتو تبتنوال سراويتو على مقباباتو تنعلو عندهم سامونو يسمان دالو ليلاو مرجع دمو سراويتو ده كامبو يملس يميلو يسلام عليه سلف تريوش تمر يقربون يعلو إيه نديت يا ودار سراويتو لا إذا مشى يكفتو سويج قماشو قطرنيا باندان منم تياك إيه ليلو سراويتو عند إثيوبيا سراويت بمهنو مكنيات أجريتوا يمكلاك الأقموا إن دي داكم إن دي شرشر بمادرك لا تقعد تقالاج أو نتش أجر إن دي تفتر يمسرو هاي لو تشالو تاو قالو كوي هاي لو تشالو إثيوبيا ويان هونو دمو سرايتو لاي زمشا يكفتو سواج تالوكو تقبلونو إثيوبيا سرايت أهوني ألو أنكارا سرايتو أنكارا سرايت نو أنكارا سرايت ندهونا ألاتو تشاشن مياك ألو سلم مياكو هي سرايت ندداكم يفلقالو سلم يفلقو ما أتكت رنيا قستوال دموزي كفلالو ميدا يسطالو سرايتو لاي زمشا عندي كفل يادرقالو عندو هينو ولت إنياو أجر بيت إنيا ملواتشو تاتيك إيوش هن بمتاقل لك بماس قبات في اللاقو تاتشون جاي ساكا بمادرك بدن بيسر رو مكلاكا مكلاكا النسو ميفلقوتن بتتك تقلم بسلاما يسلفم بليلام أدرقو أجر لما أفرس لما أبت أبت يرس برس تقرنه لما أفتر يمي هذا القوتن نجر يمكته ومكلا كان أقطعته ليلا وبملو بزيم بزام مكرو أقطعته يا يعني المكرو تقول بما فنك لم جمانجس مكروال سلام يا سلف أسمسلو مكروال فكروال أدرايتوال أستاد قوال مكلاكا لاي تقات اندي درق ادرقوال هلوم مكلاكا سرات عزيزوال من دنو ينيان في اللاغوت انداي ساكا يادرقو من دنو بلوت تنكاراغون يسفلقو تنكاراغونو مكلاكا سلزي تنكاراغونو تنكاراو قواترو ممتات اللبات نو ممتات اللبات هين اگر ياقومو هين اگر በየጊዜው የሚፈጠሩን አጀንዳ እያከሸፈ ለውጡ እንዲቀጥል ያደረገው ማን ነው ሲባል ጠንካራው ቋጠሮ መከላካ ነው ስለዚህ መከላካ ካልተመታ የፈለግነው ሐሳብ ስራ ላይ ይዋል አይደለም በሚል ነው የሚዘመት ያለ እኛ ደግሞ ተልኮ አለን ተልኮው كوش إميمتا كوست إميمتا بحيل يا أجريتوان سرعة منجست يا أجريتون هجا منجست جرسسو إنين نقول بتنيا بلو بجد بتأمنجا في اللاجوتون ليش إني متى حيل بمولو نواجد إيه نيا تلقون ما نميون من كوش إيو بورام ملك إمتا تكاترو إمتا براسو تناسايشنت يهونا اجندا فترو اذا كبابي هايلا سباسبو تاتقو بغلبت يمطا يهنن لك ما سغبات ينيا سرا سلازي لك يمت ياسغبا سلاس تشغره طنكارا يزي هاجر طنكارا قواطرو ما نو سيبال مكلاكا نو تغنيو سلازي يهن ما فرس نو سراچو لذي نو مكلاكا زمچا يبزاو تبتنوال ندزي هونوال جنرال تطالتوال جنرال اكل تقطوال يقوم مسرنيا هونوال منامن يميلو منيوت ايكلكل من النار
مكلاكا يتجنباو بتنكر علت لا يتجنبانو دزي فركسكس يميل أجندة بمتاكوتر يميش بربر يمير بتهبت تقوام أدلم أدلم أنكارا مسارس لا يتجنبا يراسو دكتورين يتجنبا براسو ديسيبلين يتجنبا علاماون يمياك لمن دمي واقع يمياك مانن دمي واقع يمياك من در تنينتي للو إثيوبيانتي تلبسة نا إثيوبيان يمت أبك تلوكو يوصد سلوهنا ودنفس أبت يمي نفس تقوام قلسة بيلو نا هي منيوتنو منيوتو منيوتنو يمي قراو سلم كلاكا يتوراو ماات وري على عندم ونتلو عندم ونتلو مكلاكا سراوي تكونو يا أماران كلل سرعات انديز يادرقو مكلاكا سراوي تكونو يا مدنو يا شاني مفنشات سرعات انديز يادرقو بايش أرسو بايش أرسو عالدمو نا هي مدنو يتتقلى جنرال يتبتنى يكرفى إرس براسو ميبالا منا من هايل إيهن لسرا يجلم يجلم إثيوبيا وست أنكارا أورغانيزيشن ما نو بتل كما كلاكا يتشال إلم إلم ندزا نو متايت اللبت ወደ ካምፕ ይግባ የሚል ሰሞኑን የወጣው ነገር በጣም አስቂኝ ነው ወደ ካምፕ ይግባ የሚለው ብቻ ሳይሆን ምንድነው የሰማሁት በጣም የገረመኝ የኢትዮጵያ መከላከያ ሰራዊት ዳር ድንበር መጠበቅ ነው እንጂ በውስጥ ግጭት መግባት ስለሌለበት እ የውስጥ ግጭት ይቀጣጣል መከላከያ ግን ካምፕ ይግባ የሚል ነው የመከላከ ሰራዊት ተልኮ አገሪቷን ሉዓላዊነት መጠበቅ ነው የሚጠብቀው ደግሞ ጠረፍ አጥሮ አይደለም ጠረፍ አጥሮ እዛ ምሽክ ሰርቶ ሰልፍ ሰርቶ እንደዛ አይደለም መከላከ ሰራዊት የአገሪቷን ሉዓላዊነት የሚጠብቀው ራሱን እየገነባ ነው يسلطنا نو يتعتق نو أقم يابازا نو يتدراج نو ميكو يو هنا ما أقم ولتن يو يتوبيا مكلا كسرة تلوكو ك بوليس أقم بلاي يهونا إن جمعنا سر سرعتون بهيل لمناج يمتى مانينيوم يتعتقى يا أجرس هيل مقطع أتر عند اللبة تلقو تسدتوها هن ما أكو أكو يا مانو يا أمرايت أنفنيا تقل كبوليس بلا عيدلم بتشان ده تلي ويم يا فان مانو يشان يتقل كبوليس بلا نون ده تلي بوليس ወንጀል ነው የሚቆጣጠረው የፖሊስ ስራ ወንጀል መቆጣጠር ወንጀል እኛ ማዝ ወንጀለኛ ለፍርድ ማቅረብ ነው የተደራጀ የታጠቀ እና ፍላጎቱን በኃይል ለማስፈጸም ታጥቆ የመጣ ያገር ውስጥ ኃይል ጸረ ህገ መንግስት ነው ጸረ ህገ መንግስት ነው ጸረ መንግስት ነው አገር አፍራሽ ነው ህገ መንግስቱ በሚለው መሰረት መከላከያ ሰራዊት ይመክተዋል ያስታግሰዋል ይሄን ተረድቶ አይደለም የተናገሩት እነዛ ሰልፍ አዘጋጀን ያሉ ሰዎች ስለዚህ የመከላከያ ተልኮ ካለማወቅ የመዘባረቅ ነገር አይችባቸዋለሁ አንድ እሱ ነው ሁለተኛ ወደ ካምፕ ይግባ ማለት ከመቼ ወዲህ ነው ፖለቲከኛ ወይም ምንድን ነው
በሰላማዊ መንገድ ተጋላለው የሚል ቡድን ግለሰብ ፓርቲ ለመከላከት ሰራዊት ትዛዝ የሚሰጥ ካምፕ ግባ ከካምፕ ውጣ ይሄን ቦታ ያዝ ይሄን ቦታ ልቀቅ መቼ ነው እንደዚህ አይነት ስርዓት የታኛው ዓለም ላይ ነው ያለው የሚል ነገር መንሳት አለበት ግን የገባኝ ይሄ ኃይል የጽንፈኛው የከተማ አንጃ ነው የጽንፈኛው የከተማ አንጃ ነው ጽንፈኛው አከርካሪ ሲመጣ ተስፋ ላለመቁረጥ በከተማ ግርግር ሊመጣ የፈለገ ኃይል ነው ስለዚህ እኛ ወደ ካምፕ አንገባም ጸረ ሰላም ኃይሎችን እናስተካክላለን ካስተካከልን በኋላ ወደ ራሳችን ስራ እንመለሳለን ብለን ነው የምናስበው እና ትክክል አይደለም እኔ ሰልፍ አልቃወም ሰላማዊ ሰልፍ አልቃወም የሆነ አጀንዳ ፈጥረ ሰላማዊ ሰልፍ ማድረግ መብት ነው የሰሞኑ ሰላማዊ ሰልፍ ግን ሰላማዊ ሰልፍ አይደለም ነውጠኛ የጦርነት አዋጅ ነው መከላከያ ሰራዊትን ወደ ካምፕ የሚያስገባ ጫካለውን ጽንፈኛ የታጠቀ ኃይል ደግሞ ወደ አደባባይ የሚያወጣ ወደ ከተማ የሚያስገባ በሰላማዊ ሰልፍ ደግሞ የተደገፈ ከዛ አገር የሚያፈርስ ነው ስለዚህ መንግስት መከልከሉ ትክክል ነው ብዬ አስባለሁ ይሄ ሰልፍ ተከለከለ ማለት ነገ ሰልፍ አይደረግም ማለት አይደለም ሰልፍ ማድረግ ትችላለህ ህዝብ የሚገዛ አጀንዳ ፈጥረ ማለት ነው ወሮበላ ለወሮበላ 5000 ብር የከፈልክ ከተማ ልትበጠብጥ ሰልፍ ትጠራል ብሩ ደሞ ከየት መጣ ከታሪካዊ ጠላቶቻችን ነው የሚመጣው ብዙ ወጣት አለ ይሄን የማያገናዝብ ስራ ፍለጋ አዲስ አበባ ለመጣ ወጣት እየከፈልክ አዲስ አበባን ልታቃጥል ትክክል አይደለም ሰራዊቱን ወደ ካምፕ አስገብተ ፍላጎቱን በኃይል ለመጫን የሚመጣው ጽንፈኛ ሁሉንም እንዲቆጣጠር ምቹ ሁኔታ ለመፍጠር ሰልፍ የሚጠራ ሰልፍ ትክክል አይደለም ስለዚህ ካምፕም አንገባም ምንም አገባቸውም የኛ ተልእኮ እኛ እናቃለን የኛ ተልእኮ ባይዘው መሰረቱ ህገ መንግስት ነው ህገ መንግስቱን ቀይራችሁ ማንኛውም የታጠቀ ኃይል በአማራ ክልል በኦሮሚያ ክልል በሶማሌ ክልል በአፋር ክልል በሌላውም ክልል እንደፈለገ ይፈንጭ መከላከያ የውጭ ጠላት ካልመጣ በስተቀር ከካምፕ መውጣት የለበትም የሚል ህገ መንግስት ተረቁ እንደዛ እናረጋለን እስከዛ ግን እኛ ተልኳችን ነው የምንፈጽም ያለነው ለማለት ፈልጌ ክቡር ፊልድ ማርሻል ቀደም ሲል ከነበረው በቅርቡ ከነበረው የኢትዮጵያ ሰላም አሁን በምን ደረጃ ላይ ይገኛል እንደ ሀገር የመከላከያ ሰራዊቱስ የሀገርን ደህንነት በመጠበቅ ረገድ አሁን የሚገኝበት የዝግጁነት ደረጃ ምን ይመስላል ያው እንደሚታወቀው ቀደም ሲል ሰሜን እዝ ከተመታ በኋላ ጦርነት ውስጥ ነበር ያ ጦርነት ቀላል ጦርነት አይደለም ከባድ ጦርነት ነው እና ሁለቱ አመት ከባድ ነው አገሪቷ ከባድ የጸጥታ ችግር የገጠማት ጊዜ ነው ይሄ ከዚህ ጎን ለጎን ደግሞ ሸኔ በዚህ ግርግር ለመጠቀም ከፍተኛ ርብርብ አድርጓል እና ሰሜኑ የአፋር የአማራ ክልል በከፊል ትግራይ ሙሉ በሙሉ ምዕራብ ኦሮሚያ ቤኒሻንጉል ጉሙዝ ጋምቤላ በቃ ችግር ነበር የጸጥታ ችግሩ ሰፋ ያለ ነበር ቤኒሻንጉል ላይ ህዳሴ ግድብ ለመስራት አስቸጋሪ እስከሚሆን ደረጃ የደረሰ የጸጥታ ችግር ነበር የትግራይ ያው እንዳለ ማለት
አሁን ግን በከፍተኛ ደረጃ ኢትዮጵያ ጸጥታ ተሻሽሏል። የትግራይ ኢሹ ጦርነቱ ተካሂዶ ጦርነት እንደማያዋጣ ሲታወቅ ወደ ድርድር መጥቶ በሰላም ተፈቷል። አሁን ትግራይን መልሶ የማቋቋም እና የቀረው የDDR ፕሮግራም ስራ ላይ እንዲውል የመስራት ስራ ነው እየተሰራ ያለ። ሁለተኛ የቤንሻንጉል ጉሙዝ ጸጥታ 100% ተስተካክሏል። እዛ ያለው ጠላት በከፍተኛ ደረጃ ተመቶ የተረፈው ኃይል በሰላም እንዲገባ ተደርጓል። በህነን የሚባል ኃይል ነበር ቤንሻንጉል እሱም እንደዛው በሰላም እንዲገባ ተደርጓል። ማለት ከብዙ መንገራገጭ በኋላ ማለት ነው ማድረግ የሚችሉት ሁሉ ሞክሮ ሲያቀታቸው ማለት ነው። የጋምቤላ ነጻ አውጪ የሚባልም ተመሳሳይ አሁን በሰላም ተጋላሉ ብሎ ምረት ወስዶ ገብቷል። ትግራይ DDR ስር ነው ያለው። የአማራ ጽንፈኛ ባህር ዳርን ለመቆጣጠር ባህር ዳር እንግዲህ የክልሉ ዋና ከተማ ነው። ጎንደርን ቶ ደብረ ማርቆስ፣ ደብረ ታቦር፣ ደሴ፣ ኮምቦልቻ ምናምን ቶ እሱ ቀላል ነው የነበረው። ባህር ዳር ነው ፍላጎቱ የነበረው። በመቆጣጠር ጠቅላላ የአማራ ክልል መዋቅር ፓራላይዝድ ማድረግ፣ ማጥፋት፣ መግደል፣ ክልሉን በሙሉ ለሙሉ መቆጣጠር፣ የሽፍታ ክልል ማድረግ፣ ከዛ በኋላ ወደ ፌደራል አፈሙዝ ማዞር አይነት የጅል እቅድ ነው አውጥቶ የነበረው። እሱ አሁን አከርካሪው ተመቷል። ወደ እንትን ወርዷል፣ ወደ መደበቅ፣ ወደ ሸጥ፣ ወደ ዋሻ፣ ወደ ምንድን ነው አባይ በረሃ ቆላ ወርዷል። ሰው ወደ ብዙ ሰው ወደ ማይኖርባቸው ኢንፍራስትራክቸር ወደ ሌላቸው ደረጃ ወርዷል። አብዛኛው ሰላማዊ ሁኔታ የተረጋገጠ ይገኛል። ህዝቡም ስራ ጀምሯል። ስለዚህ በከፍተኛ ደረጃ ተቀይሯል። አማራ ክልል፣ ኦሮሚያ ክልል ተመሳሳይ ነው። ልክ እንደ አማራው ሸኔ ምን አጠፋ? የማን ነው ታንዛኒያ ድርድር ላይ እያለ ድርድሩ መንግስት ተገዶ እንዲቀበል ያለ የሌለ ኃይላችንን አውጥተን መንግስትን እናስጨንቀው የሚል የሞኝ ፖለቲካ እና ስትራቴጂ ነድፎ ሰራዊቱን በሙሉ አውጥቶ ከመከላከያ ጋር አጋጨውና ምናልባትም ብዙ አመት የደከመበት ኃይሉ ተመቷል። በማሰልጠን በማዘጋጀት በማለማመድ ብዙ ጊዜ የደከመበት ኃይሉ ተመቷል። ኮር ኃይሉ ተመቷል። አሁን ምራብም ቢሆን በተነጻጻሪ ጥሩ እንቅስቃሴ ያለበት ነው። በወታደራዊ ጥበብ እኮ መጀመሪያ ራስን ትገመግማለህ፣ ከዛ ጠላት ትገመግማለህ። በሁሉ የመዋጋ ጥንካሬው፣ ትጥቁ፣ ብዛቱ፣ አደረጃጀቱ፣ ችሎታው፣ ደካማ ጎኑ ትገመግማለህ፣ ራስንም ትገመግማለህ። ከዛ በኋላ ነው የውጊያ እቅድ የምታወጣው። ዝም ብሎ ጠመንጃ ስለተያዘ እቅድ አይወጣም። አጠገብ የሆኑ ምንድነው ይሄ የፊልም አክተሮች እንትን ለብሶ ስለተንጎራደደ ጦርነት አትከፍትም፣ አትዋጋም፣ አትገጥምም። ቢያንስ አቅምን ገምተህ ስትራቴጂ ነድፈ ራስን ታዘጋጃለህ። በብዙ ጊዜ እንደው አቅም ፈጥር ያለው መገዳደር ይችላለሁ ስትል ነው የምትገጥመው።
ግማሹ ምንድነው የቆመ ጠብቀኝ ያዘ ግማሹ ክላሽንኮቭ እና ብሬን ያዘ በጣም አልፎ አልፎ ዲሽቃ ያዘ መንግስትን አስገድጄ ምንድነው የሰላም ድርድሩ እንዲቀበል አረጋለሁ ብለ ዘመቻ ተከፍታለ በህይወቱ እንደዚህ ተመተዋቀ ሰርቫይቭ ለማድረግ ብዙ ጊዜ ወስደበታል አሁን ወደ ግለሰቦች እንትን ተሻገሯል ምንድነው ከተማ ላይ ቦምብ ወደ መጣል ተስፋ መቁረጥ ማለት ነው አማራ ክልልም እንደዛ ሆኗል በዛ ተስፋ ሲቆርጥ ከተማ ላይ ተይነና አንድ ቦምብ ትጥላለ እከለ የሚባል ሰውዬ ግደሉት ትላለ ሰባት ተሆነና መንገድ ላይ ወጣ መኪና በቃ ወደዛ ነው ተሸጋገረው ስለዚህ መከላከያ ሰራዊት የአገሩን ሰላም ደህንነት ለማስጠበቅ በጣም እየሰራ ነው እየለፋ ነው እኛ ሪፖርት ስለማናረጉ ነው ለህዝቡ እንደ ፖለቲከኛ እየወጣን ቀን አንለፈልፍም አንለፈልፍም ኢትዮጵያ ጥሩ ኢሊቶች አሏት እነሱን መናገር ጥሩ ኢሊቶች አሏት ጥሩ አክቲቪስቶች አሏት ጥሩ ዜጎች አሏት ምናልባትም አብዛኛው ኃይል እዚህ ነው የሚሰለፈው ኢትዮጵያ መሰሪ የሆኑ አደገኛ የሆኑ ተኝቶ የማያድሩ ለስልጣን በስተቀር ሌላ ስራና ዓለም የሌላቸው ማንንም የሚቀጥራቸው ኤሊቶች አሉ ኤሊቶች አክቲቪስቶች አሉ የኢትዮጵያ ህዝብ እግዚአብሔር ከነዚህ ሰዎች ይሰውረው የሚል አመለካከት ነው ያለኝ የአማራ ጽንፈኛ የኦሮሞ ጽንፈኛ የማን ጽንፈኛ የትግራይ ጽንፈኛ የሶማሌ ጽንፈኛ ኦኬ ሁሉ ተፈለፈለ እሺ ተዋጋ እሺ ይሄ መንግስት ፈረሰ ከዛስ ምን ልታረግ ነው ምን ልታረግ ነው ሲቪል ዋር አይደለም የማይቋርጥ ሊድን የማይችል ሽምግልና የማይ እንትን የማይለው የማያስተካክለው አይደለም ስለዚህ በየጎጥህን ጽንፈኛ ማጀገን መንግስት ለመጣል ከሆነ እሺ መንግስት ወደቀ ይባል እሺ አሸንፎ መጡ ይባል ከዛ በኋላስ ይሄንን የማያስብ ብዙ ተመረ ያለው የሚል ይሄን የማያስብ አገሪቷን ወደ ጨለማ የሚነዳ ደሞ ምንም ሳይሰቀጥጠው የሚነዳ ኤሊትና ፖለቲከኛ አክቲቪስት ነው ያለው እነስ ለማናገር ብዙ ፖለቲከኞች ናቸው ወይ የሚል ጥያቄ እንድታነሳ ያስገድዳል ብዙ ምንድነው አላማው ወዴት ነው የሚፈልገው እንዴት ነው የሚፈልገው ምን ሊያረግ ነው የሚፈልገው ምን ነው የምትለው የሚባል ነገር ፈልገ ታጣና ሞሽናል ለቀን ለቀን የሚያስብ በጉርሻ የሚሰራ ሲያጎርሱት በደንብ የሚያጣላ ጉርሻ ሲያጣ ዝም የሚል አይነት ሰዎችን እየበዙ ነው ኢትዮጵያ ውስጥ በጣም እኛ በመረጃ የምናቃቸው ደሞዝ ተከፍሏቸው ጸረ ኢትዮጵያ የሚሰሩ ምሁራን አሉ ደሞዝ ተከፍሏቸው ደሞዝ የሚከፍላቸው ኃይል እንትን አለው አላማ አለው ፍላጎት አለው እሱ ደሞዙን ነው የሚያው ከዛ በል የተባለውን ነው የሚለው ጻፍ የተባለውን ነው የሚጽፈው አንዳንዱ አሳፋሪ ነው ወደ ሚዲያ አውጥቶ ለመናገር አሳፋሪ ነው እኔ ይሄ አይነት ኃይል መቼ ነው የፈጠርነው እንዴት ነው የፈጠርነው እንትን ይለኛል የኢትዮጵያ ማህበረሰብ
ምንድነው የሆነው ምንድነው የገጠመው ብዬ እንዳስብ አረጋኛል የሌላ ሀገር ዲያስፖራ እ ቴክኖሎጂ እንትን ያደረገ ቴክኖሎጂ ይቀዳ ወደ ሀገሩ ይልካል እ ምንድነው ይሄ ዶላር ወደ ሀገሩ ይልካል የራሱን ሀገር ህዝብና መንግስት በየሜዳው በየደረሰበት አብጥልጥል እንዴ ከተርኪ በላይ ከቻይና በላይ እንትን ያለው እኮ የለም ስደተኛ ዲያስፖራ ያለው የለም ተርኪዎች አገራቸውን አሁን ገናና ያደረጉት አንዱ ዲያስፖራውን ዲያስፖራ ሚናን በሪሚተንስ ሆም ብሎ ሰብስቦ አጠራቅሞ ይልካል በየሁለት ወሩ ዋይት ሃውስ ላይ ምንድነው ስቴት ዲፓርትመንት በር ላይ አይታዩ የኛ አገሩን ለማጥፋት ተሰለፈ ይመስላል እቅርታ አድርግልኝና እዚህ ውስጥ የሌሉ በጣም በርካታ አገር የሚወዱ ሬሚተንስ የሚልኩ ቴክኖሎጂም የሚልኩ ብር አጠራቅሞ መጥተው እዚህ የኢትዮጵያ ህዝብ የተቸገረበትን ነገር የሚከፍቱ የሚሰሩ አሉ። እነዛ አይነት ሰዎች ግን ምን አይነት ሰዎች መሰሉ? ስርዓት ያላቸው፣ በስርዓት ያደጉ፣ ስራ የሚሰሩ፣ ጩኸት ቦታ የማይውሉ፣ ገንዘብ በደንብ የሚያገኙ፣ ትምህርት እዛ የተማሩ፣ እውቀት ያካበቱ ናቸው። ኢንዱስትሪ እዚህ የሚሰሩ ማአት ናቸው። እዚህ ትላልቅ ፎቅ የሚሰሩ ማአት ናቸው። ህክምና የሚያመጡ አሉ። ለመከላከያ የሚረዱ አሉ። ግብርና የገቡ አሉ። ለሀገራችን ኢኮኖሚ ህይወት የዘሩ አሉ። ስቴት ዲፓርትመንት በር ላይ ግን አታገኛቸው። እነዚህ ምርጥ የኢትዮጵያ ዜጎች ናቸው። ጸረ ኢትዮጵያ የሚሰሩ ምሁራን አሉ። የወሬ ማርኬት ተፈጥሯል። ይሄ የወሬ ማርኬት ኢትዮጵያን እያፈረሳት ኢትዮጵያን እየጎዳት ነው። የህዝብ ትስስር እያላላ ነው። የህዝብ ምንድነው ይሄ መተማመን እየሸረሸረ ነው። ምክር፣ ተስፋ፣ ኤክስፒሪየንስ ምናምን ነው እንጂ የምትሰጠው ተባላ፣ ተጋደል፣ እክሌን አጥፋ፣ 4 ኪሎ ግባ፣ የአባትህ ቤተ መንግስት እንደዚህ አይባልም። እንደዛ በጣም ስድ አደግ የሆነ ሰው እንኳን እንደዚህ አይልም። እና እነዚህ ኢትዮጵያን እየጎዱ ነው። እኛ ግን ማንም እንደዛ ያድርግ ማንም ይሞክር እስተንፋሳችን እስካለ ድረስ እንታገላለን። ኢትዮጵያ ትሻገራለች ብዬ አስባለሁ። ጥሩ እየሄድን ነው። እንትኑም እየቀነሰ ነው። ይሄ እብደቱም እየቀነሰ ነው። እና ምክክርም ይኖራታል አገሪቷ ብዬ አስባለሁ። እና ትሻገራለች። ሀብት አላት። ሀብቱን አውጥተን ለምተን መከበር አቅቶን 60 ዓመት ሙሉ ስለ ተኩስ እያወራን ነው ይኖር ነው። ስለ መተኮስ፣ በጉልበት ስለ መቆጣጠር፣ ሌላውን ስለ ማፈን ነው ይኖር ነው። እና ይሄ የኢትዮጵያ ሕዝብ ይሄን በደንብ መረዳት አለበት ብዬ አስባለሁ። ምናልባት ከዚሁ ጋር እያይዘን ሎካሎቹን እየሰራቸው ያለው ስራዎች እንዳሉ ሆኖ ከአልሻባብ ጋር ተያይዞም የተለያዩ ስራዎችን ይሰራል። በተለይ ሰራዊቱ በሀገር ውስጥ ግዳጆች በብዙ ግዳጆች ውስጥ ነው ብሎ ባሰበበት አጋጣሚ ሁሉ አልሻባብ እንደዚህ አይነት ጥረቶችን ያደርጋልና እሷን ምናልባት አያይዘን ማንሳት እንችል ከሆነ አልሻባብ እንደዛ አቅም የለውም። አንደኛ እኛ እንደምታስቡት አይደለም፣ በሙሉ አቅም አይደለም የገባ ነው። ወደ አማራ ክልል፣ ኦሮሚያ ክልል ምናምን ያለውን እንትን ለመቆጣጠር
የገባነው በውስን ኃይል ነው ስለዚህ እንደውኛ እዚህ ተጠምደን ኃይል አንሶን አልሸባብ እኛን ሊሞክር የሚችልበት ፖሲቢሊቲ የለው እና አንደኛ እሱ ነው ሁለተኛ እንደ ኢትዮጵያ ሰራዊት እኮ ይከበራል ሌላው ጋር የኛው ስዳደጋ ነው እንጂ የሚጠለጠለው ሌላ ጋር እኮ ክብር አለው ሌላው ጋር ክብር አለው አሁን እኛ እኮ ወጣ ብለንም እንዴት ነው የሚመለከቱን ብለን እንትን እንሰራለን እኮ ተንዘና ነበር እና ለኛ ሰራዊት ያላቸው ክብር ምን አለበት እንደዚህ አይነት ሰራዊት ቢኖረን የሚሉናቸው ሁሉም ያቃል አውሮፓም አሜሪካም ስለኛ ሰራዊት ያቃል አማራ ክልል ባለፈው በአስቸኳይ ጊዜ አዋጅ ስንገባ የአማራ ህዝብ ሰራዊታችን እንዴት እንደተቀበለው እንዴት እንዳስተናገደው እናቃለን ህዝቡ ነፍስ አድን እንደመጣለት ነው የወሰደው ባይዘው እዛ አካባቢ ተሰራው ተስራም በከፍተኛ ደረጃ የህዝቡ ሚና ነው ሁሉ ቦታ እንደዛ ነው ይምጣልኝ ነው የሚለው አሁን አማራ ክልል የኛ ሰራዊት ያለበት ቦታ አለ የሌለበት አለ የሌለበት ቦታ ያለ ያሉት ምን ያረጋሉ መሰል ጽንፈኛው እንዳይቆጣቸው ተደራይተው ለሊት መጣው አረባካቹ ለኛም ሰራዊት መድቡልን ይላሉ ማን የሱን ደህንነትና ጸጥታ ጠብቆ እዚህ እንዳደረሰው ኢትዮጵያ ህዝብ ያቃል እና ለሰራዊቱን እንደ እንትን ነው የሚያው እንደ ዋስትና ነው የሚያው የኢትዮጵያን ሰራዊት እንደ ዋስትና የማያዩ ኢትዮጵያን ከሆኑ ንቅል ናቸው ስዳደግ ናቸው እንደገና ደግሞ ቅጥረኛ ናቸው እነሱ ብቻ ናቸው የኛ ሰራዊት የተከበረ ነው የትም ዩናይትድ ኔሽን ብትሄድ የተከበረ ነው አሜሪካ ብትሄድ የተከበረ ነው አረብ ሀገር ብትሄድ የተከበረ ነው አፍሪካ በሙሉ የተከበረ ነው እንዴት ነው የምትገነቡት ብለው እየጠየቁን ነው ብርቅዬ የኢትዮጵያ ህዝብ ሀብት ነው የተቋምና የወታደር እና እኛ ሀገር በዚህ 4-5 አመት ያጋጠመን አይነት ውጥንቅጥ ችግር እርስ በርስ መገፋፋት እርስ በርስ መበላላት እርስ በርስ መናናቅ ሁከት ግርግር አቋራጭ ስልጣን ምክንያት ተደርጎ የተፈጠሩ ግጭቶች በሙሉ እያንዳንዱን እንደያመጣጡን አምክኖ እዚህ ያደረሰው የኢትዮጵያ መከላከያ ሰራዊት እኔ የመከላከያ ሰራዊት አዛዥ ስለሆንኩ አይደለም እንደዚህ የሚለው በቃ መሬት ላለው ሀቅ እሱ ነው እሱ መቀበል ነው ተው ስለኛ ማንም አይንገረን ተበተኑ ተጣሉ ምናምን ምንም ለኛ ጆሮ ማንሰጠው ይልቅ እኛ የሚቀመጣው ዘመን የቴክኖሎጂ ነው አገራችን ያድጋል ህዝባችን ይበዛል ጣላት ሊበዛ ይችላል ስለዚህ የዛሬ 15 አመት 20 አመት ምንድነው ማድረግ ያለብን ብለን እዛ ላይ ነው እኛ ራሳችንን ያስጨነቅነው እንጂ እኛ ማንንም መንገደኛ የሚያወራውን እንትን ሴንስ አይሰጠንም ልካችንም ቦታችንም ችሎታችንም እናቃለን እንደ ኢትዮጵያ አይነት ሰራዊት አሁን ዓለም ላይ አለ ብዬ አላምንም ብዙ ሚሳኤል ብዙ ምንድነው ጄት ብዙ ትጥቅ ብዙ ደሞዝ የሚከፈለው ወታደር ሊኖር ይችላል የኢትዮጵያ አይነት ግን ተልኮን በአስቸጋሪ ሁኔታ ውስጥ መፈጸም የሚችል ችግር ተቋቁሞ አገሩን አስቀድሞ ራሱን አርክሶ ሚሰራ የለም
እና እኛ ሰራዊታችን እንደዚህ ነው ምን ምን ገመገመው ምን ለካው እንደገና ደግሞ ዴይሊ ስለ ሰራዊታችን ውስጣዊ ሁኔታ ያያየን ያስተካከል የገነባን ያጠናከርን ስለምን ይሄድ ሲያምራቹ ይቅር መባል አለባችሁ እነዚህ ሰዎች የሚል ነው እና የምንድን ነው የአልሸባብ አልሸባብ የኢትዮጵያ ትሬት አይደለም በፍጹም ትሬት አይደለም እንደገና ደግሞ እኛ በጣም ተወጥረን በጣም ተለጥጠን እንደው አቅም አንሶን እዚ ተጠምደን ሌላው የሚገባብን አይነት አገር አይደለም እና አትስጋ ነው እንደው ፊልድ ማርሻል ብርሃኑ እርሱን ጨምሮ ሌሎችም ከፍተኛ የጦር መኮንኖች ሰሞኑን የወታደራዊ ዲፕሎማሲ ጉዞ ላይ ነበራችሁ የነዚህ ጉዞዎች አላማ ምንድነው የተገኘው ውጤት ምን ይመስላል ምን መሰለ ቅድም እንዳልኩ ነው የኢትዮጵያ መከላከያ ሰራዊት በዓለም ላይ በጣም ተፈላጊ ሆኖ ሰው እኛ ጋር ወታደር ማሰልጠን ይፈልጋል ኦፊሰር ማሰልጠን ይፈልጋል ፓይለት ማሰልጠን ይፈልጋል የምንድን ነው የከባድ መሳሪያ ምድብተኛ ማሰልጠን ይፈልጋል የኛ ሰራዊት የግንባታ እሴት ይፈልጋል ስለዚህ እኛ ሳንወድ በግድ እንትን ያረጉናል በቃ ይጋብዙናል ኢንቫይት ያረጉናል እነሱ ደግሞ ባላቸው ይደግፉናል እ ወዳጅ እንደው ያንተን ወዳጅነት ፈልጎ እ ከግማሽ መንገድ በላይ ሄዶ ሲጠራህ አቤት ማትል ከሆነ ራስን አትሸጥም ማለት ነው ስለ እኔ አሁን እንደውም እንትን በስቶብኝ ተቸግር ያለው እኛም ጋና እኛም ጋኤ እኛም ጋ እንነጋገር እኛም ጋ እንደራደር እኛም ጋ እንፈራረም የሚል በቃ ቁጥር የለው ለምንድነው የኢትዮጵያ መከላከያ ሰራዊት ጋ ያለ ነገር ወደ እነሱ ትራንስፈር እንዲሆን ይፈልጋሉ ስለዚህ ጋብዙናል የታንዛኒያ ጥሪ የተደረገልኝ መስከረም ነው አልችልም ይያልኩ ያራዘምኩ ሁለቴ አራዝም ያለው ይመስለኛል ሁለት ደብዳቤ ጽፈን አራዝመና እና አራዝመን ቆይተን በቀደም ሲመቸን ሄደናል ጥሩ ስምምነት አድርገናል ጥሩ የመተባበር ኤክስፒሪንስ የመቀያየር የመሰልጠን የስልጠና የጥገና እንትን ስምምነት አድርገናል እና ሞር እነሱ ከኛ ይፈልጋል ሞር ይፈልጋሉ እና ታንዛኒያ ደግሞ ለኢትዮጵያ በጣም ክብር ያለው ኢትዮጵያን የሚወድ አገር ነው ህዝቡም አማራሩ እና ታሪካዊ ነገርም አለው አላ ይሄም አቀባባላቸው እንደዛ የሚቀበሉት የሌላ አገር ቺፍ ኦፍ ስታፍ ይለው እና እኛ አሁን በጣም ተፈላጊ ነን አሁን መካከለኛ ምስራቅ ያሉ አገሮች ድሮ ለኛ እንትን የላቸው ብዙ ከነሱ የሚወሰን ነገር አለ የሚል የላቸው አሁን ግን በወረፋ ማስተናገድ ነው ያቃተ ሚሊተሪ ዲፕሎማሲው እኛ ከተዘጋጀንበት በላይ ሆኗል እንደገና ደግሞ ሚሊተሪ ዲፕሎማሲ እዛ ያለ ምን ያግዛል የአገር ገጽታ ለመገንባት ያግዛል አገራችንን ገጽታ ለመገንባት
ታሪካችንን ለማሳወቅ ወዳጅ ለማባዛት ባለማቀፍ መድረኮች ላይ ከኛ ጋር እንዲቆሙ ለማድረግ ያግዛል ማትታወቅ ከሆነ አለማቀፍ መድረክም እኮ ስትሄድ ወደ አንተ ቻሌንጅ ጫና ቢመጣ እ የት ያውቃል የሚያውቀው ጋር ነው እጅም ያነሳው እንደውም ብዙ አልሰራንም እኛ እንደውም እኛ ራስ በምን ፈለገው ልክ ገና አልሰራንም እና ታንዛኒያ እንትን በጣም ፍሬያማ ነው የነበረው ጥሩ ስራ ሰርተን ነው የመጣነው እንደውም እነሱ እዛ እንድንቆይ የፈለጉት 10 ቀን ነው እኛ ለምነን ነው 4 ቀን አድርገን የመጣነው ደሞ ያደገ ያለ ሀገር ነው ተስፋ ያለው ሀገር ነው እንደዚህ አይነት ተስፋ ያለው ሀገር ጋር መተሳሰር ጥሩ ነው ተስፋ ከሌለው ጋር መተሳሰር ሊጎዳ ይችላል ተስፋ ካለው አንተን ከሚፈልግህ ካንተ የሆነ ነገር አገኛለሁ ብሎ የሚያስብ አንተን ሪኮግናይዝ አርጎ የሚያስብ አገር ጋር ሚሊተሪ ዲፕሎማሲ በጣም ያስፈልጋል ለሚሊተሩ ብቻ አይደለም ለአገሪቱ በሙሉ የሚጠቅም ነገር ያስገኛል የሚል እንትን ነው ያለኝ ሶ እኛ አሁን የገባን ምንድነው አንደኛ ራሳችን እናውቃለን ሁለተኛ ብዙ አገሮች የኛ ወዳጅ መሆን ከኛ መማር እነሱ ጋር የሆነ ነገር አለ እኛ አላወቅነው የሚል ነገር እያደገ መምጣቱን ነው ያወቅነው ለዛ ነው ይሄን ቃለ ምልልስ ያደረግነ ያለ ነው የኢትዮጵያ አየር ክልልና ስፔስ በሚያስጠብቀው በኢፌድሪ አየር ኃይል ጠቅላይ መምሪያ ግቢ ውስጥ ነውና እንደው እዚህ የተገኙበት አጋጣሚ ምን ይሆን በዚህ አጋጣሚ ቢለጡ ባለፈው 116 ዓመት የመከላከያ ሰራዊት በዓል አክብረን ነበር እና ለመጀመሪያ ጊዜ ነው የኢትዮጵያ ሰራዊት በዚህን ቀን ነው ተመሰረተው የሰራዊቱ እድሜ አሁን 116 ዓመት ደርሷል ስለዚህ ኢትዮጵያ አሁን ተጠፍጥፋ የተሰራች ወይም አሁን ያደግ ጠፍጥፎ የሰራት አገር አይደለችም ታሪክ ያላት አገር ናት ሰራዊቱም ታሪክ አለው የጀመረበት አለው አሁን ባለፈው ሰራዊቱን ከትውልድ የተወራረሰ የመጣ እሴት ያለው አርበኝነት ያለው በዚህን ጊዜ የተመሰረተ እየቀጠለ የመጣ አገርን እየተከላከለ እዚህ የደረሰ አባቶቻችን ዋጋ የከፈሉበት ሰራዊት ነው የሚል አስተሳሰብ ይዘን ሪፎርም ሰርተን 116ኛ ዓመት ብለን ለመጀመሪያ ጊዜ ነው አከበርነው። ከዛ በፊት በኢህአዴግ ዘመን ኢህአዴግ ማነው ህገ መንግስት አዲስ ህገ መንግስት መጣ ከተጸደቀበት ቀን ጀምሮ ነው መከበር ያለበት ተብሎ 7 ዓመት በተከታታይ በተለያየ መንገድ ሲከበር ነበር። እሱ ልክ አይደለም። እሱ አገር አይወክልም። የኢትዮጵያ ሰራዊት 87 አይደለም የመጣው። ከዛ በፊት የነበረው የኢትዮጵያ ሰራዊት ድክመት ሊኖረው ይችላል። ግን ደሞ ጥንካሬም አለው። ግን ደሞ አገር ጠብቋል። ግን አገር አቆይቷል። እኔ ጋር አድርሷል። አባቴ እኮ ነው እዛ ያለው። አባቴ አያቴ ምናምን ነው ያለው። ይሄ እንትን መሆን አለበት። አገር ነው፣ ታሪክ አለው፣ ሰራዊት አለው። የኛ ሰራዊት ሲፈጠር ዓለም ቅኝ ግዛት ስር ነው የነበረው እና ያን ጊዜ ከቅኝ ግዛት ነፃ የነበሩ አገሮች ናቸው እንጂ ሰራዊት የገነቡት ቅኝ ግዛት ስር የነበሩ አገሮች ሰራዊት አልነበረባቸውም። በጣም የተወሰኑ አገሮች ናቸው የነበራቸው። ከዛ ከተወሰኑ አገሮች መሃል አንዱ እኛ ነን። ስለዚህ ይሄ የሰራዊት ግንባታ ሪፎርም ነው። እኔ አባትህ አርበኛ ነው፣ ኢትዮጵያን አርበኞች ናቸው፣ አንተ የአርበኛ ልጅ ነህ፣ አገርን ጠብቅ፣
በአርበኝነት ለልጅ ያስረክብ ሊለው ከሆነ ታሪክ መኖር አለበት ታሪኩ ደሞ አለ ታሪኩን ኢግኖር አርጌ መሄድ የለብኝ የመጣው ሁሉ ያ የተገነባውን ያፈረሰ ልክ አይደለም ስለዚህ እንደዛ ያከበርነው በዛ ምክንያት ነው እሱ እንቀጥልበታለን ግን መከላካ ማለት ብዙ ሰው አይረዳው መከላካ አራት ኃይሎች አሉት አንዱ አየር ኃይል ነው አንዱ ምድር ኃይል ነው አንዱ ባህር ኃይል ነው አንዱ ሳይበር ነው ምናልባት ምድር ኃይሉ ደግሞ የተለያየ ነው ሜካናይዝድ ነው ስፔሻል ፎርስ ነው ኮማንዶ ነው እግረኛ ነው ምናም ኃይሎቹ ግን እንደዛ ናቸው አየር ኃይል የመከላከያ አንድ ኃይል ነው ስለዚህ አየር ኃይልም ታሪክ አለው ምድር ኃይልም ታሪክ አለው ባህር ኃይልም ታሪክ አለው ስለዚህ ልክ የመከላከያን ካከበርን በኋላ ቶሎ የምስረታ ቀኑ የደረሰው አየር ኃይል 88ኛ አመቱ ነው ዘንድሮ ከተመሰረተ ማለት 88ኛ አመቱ ነው ይሄ 88 አመት ተከብሯል አይ ዶንት ኖ ድሮ በንጉሱ ጊዜ አርሚ ማን ኤርፎርስ ዴይ ምናምን ተብሎ የተከበረ ከነበረ ብዙ ሰነድ አላገኘንም ግን አየር ኃይል የተመሰረተበት ጊዜ ይታወቃል ታሪክ ሰነድ አለ እና በዛ መሰረት ለመጀመሪያ ጊዜ በደማቅ ሁኔታ አየር ኃይል የልደት በዓሉ የአየር ኃይል ቀን የሚያከብርበት ቀን ስለደረሰ ለዛ በዓል እየተዘጋጀ ነው በዓል እየተዘጋጀ ስለሆነ በዓሉ ዝግጅት እየተደረሰ የሚል ነገር ከአየር ኃይል አማራጮች ጋር መነጋገር እና የዝግጅቱንም ለማየት ነው አጋጣሚ እዚህ የመጣሁት ቅዳሜ ነው በዓሉ እናንተም ተገኙ ፊልድ ማርሻል ብርሃኑ ጁላ በመጨረሻም ለአድማጭ ለተመልካቾቻችን የሚያስተላልፉት መልእክት ካለ ኢትዮጵያ ማዕጠላት አላት ኢትዮጵያ እንዳታድግ የሚፈልጉ አሉ ኢትዮጵያ ደግሞ የማደግ እድሏ በጣም ከፍተኛ ነው አሁን ትምህርት እየተስፋፋ ነው የወጣት ሀገር ነው በጣም ሀብት ያለው ነው መሬት ውስጥ ያልወጣ ሁለገብ ነው ዝም ብሎ አንዳንድ ሀገሮች እኮ ወይ ማዕድን ብቻ ወይ እርሻ ብቻ ወይ ኢንዱስትሪ ብቻ ወይ ቱሪዝም ብቻ የሚኖሩ ሀገሮች አሉ እንደዛ አይነት ሀገሮች አሉ የኛ ሀገር ግን ሁሉም አለ በቱሪዝም ብትለው ተመራጭ ነው ግብርና ብትለው የሚገርም ነው የውሃ ማማ ነው የመሬት ጥበት የለም ማዕድን ተሰብስቦ እዚህ ሀገር እግዚአብሔር ያስቀመጠ ነው የሚመስለው እንደዛ ነው እኛ ያጣነው ብልጽግና ማለት ኩራት ማለት ስልጣኔና ሀብት መሆኑ ፈጠራ መሆኑ ቀርቶ ስልጣን መሆኑ ነው ሁሉም ብድግ ብሎ ስልጣን ላይ ጉብ ለማለት ነው ከዛ ለምንድን ነው ለመዝረፍ ነው አገር ለማልማት እኮ አይደለም ለመዝረፍ ምን አረገ መጣ ያ ሁሉ የጦርነት መከራ አልፈን መጣ ስልጣን ያዘ ከዛ በኋላ ምን አደረገ ዘረፋ ሳይሆን አጠባት ደርግስ መጣ ምን አደረገ በቃ ከአንዱ ቀውስ ወደ አንዱ ቀውስ ከአንዱ ቀውስ ወደ አንዱ ቀውስ እንደ ይሄ እንደው አፈረንጆች እኮ ታዝበውናል ይሄ ህዝብ በቃ መንግስት የራሱን መንግስት ከመቃወም ውጪ ሌላ ሙያ የለውም እንደኮ ተብለናል እንደዛ እኮ ተብለናል ፈረንጆች እኮ ሲያገኙ እንደዛ ነው የሚሉት ሁልጊዜ
ምንድነው መቼ ነው አቁመን ዓለም የደረሰበት ምን درس እኛ 30 60 አመት سنዋጋ 60 አመት የሚበላው የሌለው አገር ዛሬ ደስ እንደደረሰ አይተናል አይተናል የዛሬ 60 አመት እምሬት የሚባል አገር ታሪክ ሰምታችሁ ከሆነ ኢትዮጵያ ነበርች እርዳታ ሰጣቻ አሁን የዓለም ይራኮትበት አገር ሆኗል 60 አመት እነሱ ይሄ 50 አመት እየተጣሉ አይደለም ያሳልፉት ይያለሙ አዳዲስ ነገር እየፈጠሩ ለራሳቸው ብቻ ሳይሆን የዓለም ህዝብ እንትን እንዲሆን እንትናቸው እንዲሆን እንዲያከብራቸው እንዲነግድባቸው ነው ያደረጉት ግጭት አልነበረም ይሄው አመለጡ ቻይና ምንድነው የነበረው አሁን ወዴት ነው እየተንደረደረ ያለው እነ ሲንጋፖር ምንድነው የነበረው እነ ቪየትናም እንዴ የኛ ህዝብ ለምንድነው እንደዚህ የማያስበው የሚል አንዳንዴ ብቻዬንም የሆኑ ሰዎች አነጋገር አመላካከት ጸባይ ምናምን አይና እንዴ ምንድነው እኛ የነካን የሚል ነገር ይሰማኛል ምንድነው የነካን ምንድነው ይሄ ኮንፍሊክት ሜንታሊቲ የወረረው ማህበረሰብ ስለ ብልጽግና የማያስብ ስለ ፈጠራ የማያስብ ከሌላ ወደ ኋላ በመቅረቱ የማይናደድ የማይጸጸተው ጫማ የሌለው ዘመዶቹ ገጠር አስቀምጦ እሱኑ እንደገና ወደ ግጭት ለማስገባት የሚሰራው የሚል ነገር ይሰማኛል ኢትዮጵያ ህዝብ ማሰብ መጀመር አለበት ቆይ እሺ ኃይለ ሥላሴ መጥፋውን ቀየርናቸው አይደለ ደርግ መጣ ፋታ አልሰጠነውም ቀየር ነው ኢህአዴግ መጣ ፋታ አልሰጠነውም ቀየር ነው አሁን ሌላ አዲስ መንግስት መጣ እንደውም 3 አመት ሳይሰራ የምን 3 አመት ገና በመጀመሪያው አመት ለመቀየር ሰራ ለመቀየር ሰራን ይሄው አሁንም እንዋጋለን ይሄን ከቀየርን በኋላ እርግጠኛ ነኝ እንዋጋለን ይሄ ተሳክቶ ይሄን መንግስት ከቀየርነው ሌላ ቢመጣ እንዋጋለን አትጠራጠር ይሄ እንትናችን ሆኗል ቢሄቨራችን ሆኗል 3000 ዘመን ታሪክ አለን እንላለን 3000 ቀርቶ 50 አመት ታሪክም ያለን አንመስልም 50 አመት እኮ ነው እምሬት የበለጸገ የተከበረ የዓለም አገር የሆነው አንመስልም አመት መቁጠር ምን ይጠቅመናል እኛ እኮ የዓለም መሪ ነው መሆን የነበረብን የዓለም መሪ እንደ እድሜያችን የዓለም መሪ ነው መሆን የነበረብን መቀየር ነው በቃ ቴድሮስ መጣ ያልዘመተበት የለም ዘመነ መሳፍንት ብለን ስንት መቶ አመት ነው በጨለማ ስንዋጋ ይኖር ነው ሁሉ ጊዜ ጦርነት ነው አረ ይብቃ እኔ ወታደር ነኝ የሰራዊት አዛዥ ነኝ ጦርነት አልፈልግም በፍጹም ምክንያቱም ጦርነት ውስጥ እኔ ማዛቸው ወታደሮች ይቆስላሉ ይሞታሉ እንትን ይለኛል ማለት ይሰማኛል አገሬ ሰላም እንድትሆን ሁሉም ሰርቶ እንድኖር ነው ፈልገው ከመጣ ግን ግድ ነው አገር እንዲፈርስ እኔ ቁጭ ብዬ ማየት አልችልም ግን መቆም አለበት ይሄ የደም ነጋዴ የኢትዮጵያ ህዝብ መቀበል የለበትም መነዳት የለበትም መንጋ መሆን የለበትም
እነሱን ደሞ የሚያደፋፍረው እሱ ነው ያደፋፈረ ያለው እሱ ነው ተከታ ቢያጡ አለቀላችሁ ጀግና ጀግና የሚል የሚያዳንቅለት የሚደጉም ስለበዛ ነው እና ይሄ ሀገር ቢበቃው ጥሩ ነው ካሁን በኋላ ይሄ ሀገር እንደ ድሮ የተጋጨው ምን ይያልኩ እኔ በላይነት አምጥቼ ቀጠላለው የሚል እንትን አይሰራም አይሰራም አሁን አወቃቀሩ መጥፎ ነው እንደ ድሮ አንዱ ግራዝማች አንዱን ገፍቶ ወደ ስልጣን መጥቶ ጉብ ብሎ ሊኖር አይችልም አሁን እንደዛ አይደለም አሁን ኮምፕሊትሊ ነው የሚፈርሰው ኮምፕሊትሊ ይፈርሳል ምክንያቱም እያንዳንዱ የምድ ነው የራሱን እድል በራሱ የመወሰን ስልጣንና መብት አግኝቷል ክልሉን ቀጠናውን ያውቃል ሁሉም ጠመንጃ አለው እና ፈራሽ ነው ካሁን በኋላ በጠመንጃ መጫወት ኢትዮጵያን ብትንትኖ ነው የሚያወጣት ይሄ እንዳይሆን ይበቃል መባል አለበት የሚል እንትን አለ ይሄ ኔጋቲቭ ቲንከሩ ኤሊት በቃ ልባል ይገባል ፖዚቲቭ ቲንከሩ ኤሊት ደግሞ ሊደገፍ ሊበረታታ ይገባል የሚል እንትን ነው ያለኝ እና እኔ ሰዎችን በራሴ እንትን አራት ቦታ ነው የሚከፍላቸው አንደኛ የዋህ ደግ ጀግና የዋህ ነው ደግ ነው ጀግና ነው አገሩን ይወዳል ለአገሩ ይሞታል እንደዛ ነው ሰዎች አሉ ሁለተኛው ደግነቱ በመጠኑ አለው ክፋትም ያለው እና ወደ ነፈሰበት እየነፈሰ የሚኖር ሰው አለ ሶስተኛ ክፉ ሰው አለ ክፉ ለምንም የማይሆን ኔጋቲቭ ቲንከር አለ ብዬ ወስዳለሁ አራተኛ ብልህ ሰው ብልህ ሰው እንጃ እንትኑ ቅድም ተከተሉ ትገለብጣው ትችላለህ ብልህ ሰው አገሩ የሚወድ ሰው ለአገሩ ማንኛውንም ነገር ያደረገ ታሪክ ሰርቶ ያለፈ አለ እንደዚህ አይነት ሰዎች ይታዩኛል እንደዚህ አይነት ሰዎች እዚህ ሀገር ላይ እንዳሉ ይታዩኛል ከሁለተኛውና ሁለተኛው እሺ ደና ከሶስተኛው አይነት ሰዎች ግን የኢትዮጵያ ህዝብ መጠንቀቅ አለበት መጠንቀቅ አለበት ኔጋቲቭ ቲንከር የሆነ ሰው ሁሉ ጊዜ ክፋት ነው የሚሰራው ክፋት ነው ይጠረጥራል ያዋጋል ያጣላል አይሞትም ያስገድላል ይበላል ይኖራል ይሞታል እንደዛ ነው ሰዎች አሉ እና መልክቴ ኢትዮጵያ ህዝብ ይበቃናል የሚል ነገር መጀመር አለበት ይሄ መነዳት መቆም አለበት ማጀገን ሞላጫ አጭበርባሪ የማይሞት የሚያስገድል ምላሰኛ ምንም የማይችል ደሞ ከነዚህ ራሱን መጠበቅ አለበት ከየዋሆቹ ከጀግኖቹ እነዚህ በተለይ መጀመሪያ ላይ ያስቀመጥኳቸው ሰዎች ከራሳቸው በላይ ላንተ አንተ ስትጎዳ ካዩ ልባቸው ይሰበራል ለሰው ለአገር የሚኖሩ ናቸው እንደዚህ አይነት ሰዎች አሉ እንደዛ አይነቱን ያብዛልን መባል አለበት
ሁለተኛው ሰውዬ አይጎዳም half negative thinker half positive thinker ስለሆነ ማለት እሱ ደግሞ ነገሮችን ባላንስ አርገን እንድና ይረዳናል ሶስተኛው ሰውዬ አደገኛ ነው እሱ ነው የህብረተሰቡ ዝቃጭ ክፍል የምንለው እሱ ነው ጠብ የሚል ለአገሩም ለእህቱም ለወንድሙም ለአባቱም ለእናቱም የማያበረክት እንዳውም የሚያባላ እሱ ነው ከእንደዛ አይነቱ እንጠንቀቅ አራተኛ ሰዎችና አንደኛ በየ አስቀመጥኩት ላይ ፎከስ እናድርግ እንደግፋቸው አገራችን ይበቃታል ከዚህ ምንድነው አዙሪት እንውጣ የሚል መልእክት ነው ያለኝ ክቡር ፊልድ ማርሻል ብርሃኑ ጁላ የጦር ኃይሎች ጠቅላይ ኤታማዦር ሹምና ወደረ ሌለው የጥቁር አንበሳ ጀግና ሜዳ የተሸላሚ ካለቦት ከፍተኛ ኃላፊነት አንጻር ጊዜውት ለኛ ብለው ከኛ ጋር ይሄን ያህል ቆይታ ስላደረጉ በአድማጭ ተመልካቾቻችን ስም ከልብ እናመሰግናለን እኔም አመሰግናለሁ